ሰላም ተመልካቾቼ፣ እንዴት ናችሁ? ከተገናኘን ቆይተናል። እኔም ዩቱብ ላይ ወጥቼ አላውቅም፣ ሰርቼም አላውቅም ቢዚ ሆኜ። ዛሬ ግን ትንሽ እስቲ ልስራ ብዬ ነው የወጣሁኝ። የሚያስፈልገን ለማብካት ቦል ያስፈልገናል፣ ጨው፣ ጥቁር አስሙድ፣ እርሾ፣ ስኳር፣ ዱቄት እዚህ ጋር አለኝ፣ ይህንን የምጠቀመው፣ ውሃ፣ ካስፈለጋችሁ ደግሞ ቫኒላ ኤክስትራክት ከፈለጋችሁ መጨመር ትችላላችሁ። አሁን ለማብኳት እንግዲህ እንዘጋጅ። አሁን አብቅቼ ያለሁኝ ኩፍ እስከምል ድረስ ደግሞ ጠብቃለሁኝ። ኩፍ ስል መስራት ጀምራለሁ። ይሄ አሁን ቦክቶልናል ብለን እንደምታዩት ቦክቷል። በቃ እንጀምራለን። እንዳይዝብን ደግሞ ትንሽ ዱቄት እንመሰምሳለን። ለመቁረጥ መጀመሪያ ይሄንን እንጠቀማለን።
አሁን እንግዲህ ሰዓቱን ለኩስና መጥበስ ጀምራለሁ። ሞክረው የሞቀ ነው መሰለኝ። ያንደ አርጌበት ሊያ አልሞቀን ቆያለን።
እንግዲህ ይሄንን ይመስላል ሰርቼ ጨርሻለሁኝ። ከወደዳችሁት ላይክ ሼር እና ኮሜንት አድርጉልኝ። በመቀጠል እስከምንገናኝ በሰላም ሁኑ። አመሰግናለሁ።